በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 28 በዚች ዕለት በነገስታት መክሲሞስና መክሲሚያኖስ ዘመን ሮማዊው ቅዱስ ቴዎድሮስ በሰማዕትነት አረፈ። እርሱም ከእስያ አውራጃ አስቴር ከሚባል አገር ነው። ይህንንም ቅዱስ በነገስታት ዘንድ አማልክትን በማምለክ እርሱ እንደማይስማማ ወነጀሉት። በዚያንም ጊዜ አስጠርተው ለአማልክት ለምን አትሰግድም አሉት። እርሱም እኔ ክርስቲያን ነኝ፣ ከሕያው እግዚአብሔር ልጅ ከጌታዬ ከኢየሱስ ክርስቶስ በቀር ሌላ አላመልክም ብሎ መለሰላቸው። የበርቢዮስጦስ ልጅ ንጉሥም ለአማልክቶቼ ብትገዛ በጭፍራዎቼና በመኳንንቶቼ ሁሉ ላይ አለቃ አድርጌ እሾምሃለሁ፣ ብዙ ወርቅና ብር የከበሩ ልብሶችንም እሰጥሃለሁ አለው። ቅዱስ ቴዎድሮስም ወርቅህና ብርህ ለጥፋት ይሁን፣ እኔስ በንጉሴ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ባለጸጋና አለቃ ነኝ አለው። ንጉሱም ለአምላክህ ልጅ አለሁን? የከበረ ቴዎድሮስም አሁን ከመለኮቱ ባህር የተገኘ ከእርሱ ጋር ዓለምን የፈጠረ በእውነት ልጅ አለው ብሎ መለሰለት። ንጉሱም አምላክህን ብናውቀው ልናገኘው እንችላለን አለው። ቅዱስ ቴዎድሮስም ወደ እርሱ ከተመለስክ እንደ እኔ ጭፍራ ትሆናል፣ የተወደደ መስዋዕትም ያደርግሃል አለው። ንጉሱም ነገር አታብዛ፣ ብዙ ገንዘብ እሰጥ ዘንድ ለአማልክቶቼ መስዋዕትን አቅርብ እንጂ አለው። የከበረ ቴዎድሮስም ንጉሱን ረገመው፣ ጣዖቱንም ሰደበ። በዚያንም ጊዜ ንጉሱ ተቆጣ። ልብሱንም እንዲገፉት በትምህርቱም ካመኑ አሕዛብ ጋር በጨለማ ቤት ያስሩት ዘንድ አዘዘ። የከበረ ቴዎድሮስም ጸለየ፣ በሌሊትም ወጣ። እንጨቶችንም ሰብስበው ጣዖቶችን ሁሉ አመድ እስኪሆኑ ድረስ አቃጠላቸው። እንዳይሰሙ በአገልጋዮቻቸው ላይ እግዚአብሔር ከባድ እንቅልፍ አሳድሮባቸዋልና ለንጉሱም በነገሩት ጊዜ አጽንቶ አሰረውና ልዩ ልዩ በሆነ በጽኑ ስቃይ አብዝቶ ያሰቃየው ዘንድ ለመኮንኑ ሰጠው። መኮንኑም እንዲህ አለው፣ ለንጉስ ለምን አትታዘዝም? ለአማልክቶችስ ለምን አትሰዋም? የከበረ ቴዎድሮስም እኔስ ለረከሱ አማልክት አልሰዋም፣ ለካዲ ንጉስም አልታዘዝም ብሎ መለሰለት። መኮንኑም ይህንም በሰማ ጊዜ እጅግ ተቆጣ። ከወንበሩም ላይም ተነስቶ እንደ ነብር ተወርውሮ አንገቱን አነቀውና የከበረ ቴዎድሮስን በምድር ላይ ጥሎ ፊቱን ጸፋው፣ መግሮቹም ረገጠው። እግዚአብሔርም ትዕግስቱን አይቶ የመላእክት አለቃ ገብርኤል ላከለት። መኮንኑም ገድሎ ከምድር አዘቅትም አሰጠመው። ለከበረ ቴዎድሮስም በእስያ ሀገር ውስጥም እየተዘዋወረ የጌታ ኢየሱስ ክርስቶስን ሃይማኖት እንዲያስተምር መንፈሳዊ ጻዕዳ ፈረስን ሰጠው። ንጉሱም ይህንም በሰማ ጊዜ የከበረ ቴዎድሮስን ከነ ፈረሱ እንዲይዙት በትምህርቱም ያመኑትን ሁሉ እንዲገድሉ 100 ፈረሰኞች ወታደሮቹን ላከ። ከሴቶችና ከልጆች በቀር 6048 ሰውን ገደሉ። ሊይዙትም ወደ ቅዱስ ቴዎድሮስ በደረሰ ጊዜ ፈረሱ በላያቸው ተወረወረ። ከአፉም እሳትን አውጥቶ አመድ እስኪሆኑ አቃጠላቸው። ነገር ግን ሌሎች አግኝተው ያዙትና ወደ ንጉሥ ወሰዱት። እርሱም ወደ እስር ቤት እንዲያስገቡት እንዳይበላና እንዳይጠጣም ደጃፎችን እንዲዘጉበትም አዘዘ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጸለትና ቃል ኪዳን ሰጠው። በዚያንም ጊዜ ከእስር ቤት አውጥተው ዘግዝቀው ሰቀሉት። ደሙም እንደ ውሃ እስኪፈስ ከላም ቆዳ በተሰራ ጅራፍ ገረፉት። ደሙ የነካቸውም ብዙ በሽተኞች ዳኑ። ታምራቱንም ያዩና የሰሙ በጌታችን አመኑ። በዚያችም ቀን 148 ሰዎች ተገደሉ። እሊህን የተገደሉትንም ሰማዕታት ወደ እሳት ማንደጃ ውስጥም ከእርሱ ጋር ጨመሯቸው። በዚያንም ጊዜ ነፋስ ነፈሰ፣ መብረቅና ነጎድጓድም ሆነ። እሳቱንም አቀዝቅዞ የከበረ ቴዎድሮስ ምንም ሳይነካው ከእሳት ውስጥም ወጣ። ከዚህም በኋላ ንጉሱ የሚያደርግበትንም ባጣ ጊዜ 54 ልጥር የሚመዝን ልጓም አምጥተው አፉን እንዲለጉሙት እግሮቹንና እጆቹንም በችንካር ቸንክረው ለአንበሳ እንዲጥሉትም አዘዘ። አንበሳውም እንባውንም እያንጠባጠበ እንደ ሰው አለቀሰለት እንጂ ምንም አልለካውም። ጌታችንም ተገለጠለትና ስሙን ለሚጠራ መታሰቢያውንም ለሚያደርግ ገድሉንም ለሚጽፍ እድል ፈንታውን ከእርሱ ጋር በመንግሥተ ሰማያት ያደርግ ዘንድ ቃል ኪዳን ሰጠው። ከዚህ በኋላ የ200 ሰው ሸክም እንጨት፣ 100 ልጥር የዶር ማር፣ 100 ልጥር ነሐስ አመጡ። ከማንደጃውም ጨምረው እጅግ እስከሚገላ ነደዱት።
صلوتنا مكفت سما بوهلا كدوس تيودروسن ودن الددو سات وروروت مسكر النتون مفت سما يملايك تالكوش ميكيل نا جابريل نفسون تقبلو بسوس تاكليلات ما كدا جوت سقاونم أو سابيا يتبالتش مكونن ميست وسدج واغاو بزو بوهنا شتو مغنزتشو نا ودى غلاتيا وسدجو بمنا برد ساتن مادرغا بزيا كبرتشو بيتا كرسيان مسرات كسقاوم تالا لاكو چدن كشتا مرات وشتا غلطو لقزيا بيهر مسكانا يهون يعنم بسالوتو يمارن بركتون كنيا غاراتنور نزلالا موامين بزي چکاني كدو ستيو درس ماهبر يهونو سدست شي سوس متو عرات تسووج بسماتن نتموتو بركتاتشوم كنيا غاراتنور نزلالا مولقزيا بيهر مسكانا يهون آمين.